ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ወቅታዊ ፈተናዎች በሚል በፍትህ መጽሔት ላይ አንድ ጽሑፍ አስፍረዋል። በጽሑፋቸው ላይም የአማራ ህዝብ ራሱን እንዳይከላከል ዋና ችግር የሆነው መሪ የሚባል ሰው ማጣቱ ነው ይላሉ። ከሰኔ 15ቱ በአማራ ክልል ከፍተኛ አመራሮች ላይ በተከሰተው የግድያ ወንጀል ጋር በተያያዘም በጣም የገረመኝ የሚያሰጋ ነገር እንደሌለ ከተማመነን በኋላ ሰራዊቱ ጣልቃ እንዲገባ የተደረገበት ሚስጥር ነው ሲሉ ጽፈዋል። ሙሉ ጽሑፉን እንደሚከተለው ከፍትህ መጽሔት ላይ ይዘንላችሁ ቀርበናል። ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ወቅታዊ ፈተናዎች በሚል መግቢያቸው ላይ በቅርቡ በአማራ ክልል የተካሄደው የሥራ ምደባ የውሃ ሥራዎች አማካሪ አድርጎ ሾሞኛል። እኔ እድሜን ሙሉ ያሳለፍኩት በውትድርና ሙያ እንደሆነ ይታወቃል። ክልሉን በዚህ ኃላፊነት ላይ ሲያስቀምጠኝ ከሙያዬና ልምዴ ጋር እንደማይሄድ ጠንቅቆ ያውቃል። አንድ ሰው ማማከር ያለበት ባለው የሥራ መደብና ባሳለፈው የረጅም ጊዜ ተሞክሮ እንጂ ያለሙያው እንዲሰራ ማድረግ በህዝብ ገንዘብ መቀለድና ወንጀል መፈጸም ነው ብያምናለሁ ይላሉ ብርጋዴር ጀነራል ተፈራ ማሞ። ባለፈው አመት ወደ አማራ ክልል የሄድኩት የክልሉ የጸጥታ ሁኔታ ብዙ ክፍተቶች ስለነበሩትና ያንን የመድፈን ግዳጅ ተቀብዬ ነበር። በወቅቱ የነበረውን ሁኔታ ለመቀየር ደግሞ የተሻለ ኃይል ማሰባሰብ፣ ማሰልጠን፣ ማደራጀት፣ በስርዓት እንዲታነጽ ማጎልበትና የክልሉን ፍላጎት አውቆ እንዲንቀሳቀስ ማድረግ ያስፈልጋል። እኔም ከዚህ ውጪ የተለየ ዓላማ አልነበረኝም። በጸጥታው ጉዳይ ላይ በጋራ ለመስራትና የተሻለ ሁኔታ ፈጥሮ ህዝባችንን ከስጋት ማላቀቅ ነው። በዚህ ሁኔታ ላይ እያለን ሁላችንን የሚያሳዝነው የሰኔ 15ቱ ክስተት ተፈጠረ። ነገሩ ባልተጠበቀና ባልታሰበ ሁኔታ የደረሰ መሆኑ አስደንጋጭ ነበር። ይህንን ተከትሎ የተወሰነን የጸጥታ ኃላፊዎች እስር ቤት ገባን። የሚገርመው ነገር የመከላከያ ሰራዊቱ ባህር ዳርን የረገጠው እኛ ሁሉንም ነገር ከተቆጣጠረን በኋላ ነው። ለዚህም ምስክር የሚሆኑት ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ፣ የብሔራዊ መረጃ ዳይሬክተር ጀነራል አደም መሐመድና የመከላከያ መረጃ መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም ደውለውልኝ ስለ ሁኔታው አስረድቻቸዋለሁ። በጣም የገረመኝ የሚያሰጋ ነገር እንደሌለ ከተማመንን በኋላ ሰራዊቱ ጣልቃ እንዲገባ የተደረገበት ሚስጥር ነው ይላሉ ብርጋዴር ጀነራል ተፈራ ማሞ። እንግዲህ እኔም ሆንኩ የተቀሩት ጓዶቼ በጉዳዩ ላይ እንደሌለንበት፣ እንዲያውም ችግሩ የበለጠ እንዳይስፋፋ ዋናውን ሚና እንደተጫወትን እያወቁ ነው እስር ቤት የከተቱን። ሰው ዳር ሆኖ የተለያየ ነገር ቢናገርም ችግሩ እየከፋ እንዳይሄድ እየሞከርን እንደነበር እዚህ ጋር መግለጽ ፈልጋለሁ ይላሉ። መንስኤውም የፖለቲካ አመራሩ ስራውን በወቅቱ ባለመስራቱ የተፈጠረ ይመስለኛል። ከእስር እንደወጣን ከሚመለከታቸው አመራሮች ጋር ተነጋገርን። የክልሉ የጸጥታ ሁኔታ ጥሩ እንዳልሆነና ሰፊ ክፍተቶች እንዳሉት ለመረዳት አልተቸገርኩም። ለዚህ ደግሞ በየደረጃው ያለው አመራር ተጠያቂ ነው። ከላይኛው ጀምሮ ተገቢ ሚናውን እየተጫወተ ባለመሄዱ የመጣ ነው። የላይኛው ተገቢ ያልሆነ ነገር ከሰራ የታችኛውም እንደዛ ይሰራል። ሁሉም ችግሮች ተመሳሳይ መነሾ እንደሌላቸው ሁሉ ተመሳሳይ መፍትሄም አይኖራቸውም። በውይይት የሚፈታለ፣ በህግ የሚፈታለ። የክልሉ አመራር ግን ነገሮችን መርምሮ በእንዲህ መልኩ እየሰራ አይደለም። ርብርቡ ከላይ የሚታይ እሳት ማጥፋት ላይ ብቻ የተመረኮዘ ነው። ቅማንት አካባቢ የነበረውን ችግር እኔው ራሴ ሽማግሌዎችን ይዤ ቦታው ላይ በመገኘት ወደ 3000 የሚሆኑ የተፈናቀሉ የመንግስት ሰራተኞች ወደ ቦታው እንዲመለሱ አድርገናል። የተቃጠሉ ቤቶች ታድሰዋል። አጠቃላይ ጉዳዩም በውይይት እንዲፈታ መስመር እንዲይዝ አድርገን ነበር። ሁሉም ቦታዎች ላይ ሰላም ወርዶ ነበር። ከመግባባቱ በኋላ ለዘላቂ ሰላም ሲባል ወንጀለኛን በህግ አግባብ መጠየቅ አይቀሬ ነው። እኛ ከታሰርን በኋላም ቢሆን ማረጋጋት ሲገባቸው ዝም ብለው ሲልፈሰፈሱ እንደገና አገርሽቶ አላስፈላጊ ግጭት ተቀሰቀሰ። መፈናቀልም ተከሰተ። ህጻናቶችም እየታፈኑ ይወሰዳሉ። መንግስት ይህንን ማስቆም አልቻለም። አንድ ቢሮ ውስጥ 7ና 8 ሰው ደሞዝ እየበላ ያለ ስራ ይውላል። በአገር አቀፍ ደረጃ መስተካከል አለበት። እኔንም ያለ ሙያዬ የመደቡኝ ልክ እንደነሱ ያልሰራሁበትን እንድበላ ነው። ማንም ሰው በሙያውና አስተዋጽኦ ሊያደርግ በሚችለው ቦታ ነው መመደብ ያለበት። በአሁኑ ወቅት ግን አማራ ክልል ስራና ሰራተኛን የሚያገናኝ መሪ የለም። የሰው ስሜት ማብረጃ ሆነናል። የሰዎችን ስሜት መቆጣጠሪያ ተደርገናል። ለውጥ የሚጀምረው ከዚህ ነው። ለውጥ ሰዎችን በስራቸው መመደብ ነው። የአማራን ክልል እንደ ክልል ስናየው የጸጥታ ሁኔታውን ማስከበር የሚችል ኃይል አለው። ይሄ እንግዲህ በኢትዮ ኤርትራ የተሳተፉትን የመከላከያ አባላትንም ይጨምራል። በዋነኛነት ይህን ኃይል አደራጅተን ለአካባቢው ተመጣጣኝ በሆነ መንገድ ክልሉን መጠበቅ አለበት። ከዚያ ወጣቱ አለ። የልዩ ኃይሉ ተልእኮ ከሚሊሻው ጋር ተባብሮ ሰላምና ደህንነትን ማረጋገጥ ነው። ሚሊሻው በብዛት አለ። የፖሊስ ኃይሉ መደበኛ ስራውን ይሰራል።
ህዝቡም የራሱ የሆነ ሚና ይኖረዋል። ክልሉን የሚጠብቁት እነዚህ ኃይሎች ተቀናጅተው ነው። ምክንያቱም ጽንፈኛ ብሔርተኞች በሁሉም አቅጣጫ ክልሉን ማተራመስ ይፈልጋሉ። በአሁን ወቅት በከሚሴ፣ ጎንደር፣ መከተልና ዙሪያውን እየገጠመን ያለው ችግር መነሾ ይህ ነው። እነዚህ ጽንፈኛ ብሔርተኞች ዋንኛ ዓላማቸው በገንዘብ እየተደገፉ ክልሉን ማተራመስ ነው። የክልሉ ሰላምና ደህንነት እንዳይኖር ተክተው ይሰራሉ። ከየትኛውም ክልል በበለጠ ስጋት የእኛ በመሆኑ አስፈላጊና በቂ ዝግጅት ማድረግ ተገቢ ነበር። ጠንካራ ኃይል ካደራጀን እናስቆመዋለን። ቅንጣት ታህል ሊራመድ አይችልም። ይሄን ደግሞ ከዚህ ቀደምም አድርገናል። ምስራቅ አማራ ላይ ከምንጃራ አንስቶ እስከ አጣዬ ድረስ ሞክረን ተሳክቶልናል። እዚህ ጋር የሚያስፈልገው ተጋፊ አለመሆን ነው፣ ሌሎችን አለመጋፋት ነው። በጽንፈኝነት የመጣውን ግን አንታገሰውም ይላሉ ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ወቅታዊ ፈተናዎች በሚል ባሰፈሩት ጽሑፍ ላይ። ባለፈው አመት እንደተመደብኩት ያደረኩት ነገር የጸጥታ ኃይሉን በሁለት ዙር አሰልጥኖ በማደራጀት ከአቅሙ ጋር ተመጣጣኝ የሆነ ተልእኮ እንዲፈጸም ማድረግ ነበር። አዲፓ የሚባለው ድርጅት ይህንን ማስጠበቅና ማስቀጠል ሲገባው የሰኔ 15ቱን ችግር አስታኮ አመናምኖታል ይላሉ ብርጋዴር ጀነራል ተፈራ ማሞ። ዛሬ ላይ የሚታየው ችግር የተፈጠረው እዚህ ላይ ነው። የኃይሉ ዋና ተልእኮ የክልሉን ሰላም ማስጠበቅ ነው። የሚገርመው ደግሞ ተጎራባቾቻችን ትግራይና ኦሮሚያ በከፍተኛ ደረጃ ክልላዊ ኃይል እየገነቡ ባለበት ነው የኛ እንዲዳከም የተደረገው። መቼም እነሱን ለምን ትገነባላችሁ አትላቸውም፣ የራስህን ታጠናክራለህ እንጂ። አዲፓ ግን ጅምሩን ትርጉም የለሽ አደረገውና አረፈው። መጀመሪያ ስልጠናው እንዳይደረግ አገዱ። ኃይል እንዳናደራጅ ደግሞ እኛን ሆን ብለው እስር ቤት ከተቱን። ምክንያቱም ያን ኃይል የምናደራጀው እኛ ነን። እኛን ሲያስሩ እጃችን በዚህ ጉዳይ ላይ እንደሌለ አሳምረው ያውቃሉ። እኛ በእነሱ ላይ ለዚህ ክልል የሰራን ነን። እነሱ አብዛኛውን ጊዜያቸውን ያሳለፉት ከርቀት ሆነው ዜና ሲያዳምጡ ነበር። ያ ኃይል ሁልጊዜ በእነሱ እየደማ እንዲኖር ነው ያደረጉት። አማራው በእነዚህ ጽንፈኞች እየደማ እንዲኖር ነው የሚፈልጉት። ሌላ ነገር የላቸውም። ክልሉ የራሱ ሰላምና ደህንነት እንዳይኖረው ይፈልጋል። ይሄ ደግሞ ከፌደራል ይጀምራል። አንዲት መሳሪያ ለአማራ ክልል መስጠት አይፈልጉም። ስልጣናቸውን ተገና አድርገው እጃቸው እንዳነሳ ራሳቸውን ያስታጥቃሉ። ትግራይም የራሱን ደሴት ለመመስረት እየተዘጋጀ ነው። የአማራ ህዝብ ራሱን እንዳይከላከል ዋና ችግር የሆነው መሪ የሚባል ሰው ማጣቱ ነው። ሙስናን የተጠየፈ መወሰን የሚችል መሪ የለም። እንኩቶ መሆኑ ያሳዝናል። እነዚህ የተባሉትን ብቻ የሚያደርጉ ናቸው። ለምን አይሉም? ከግራና ከቀኝ ያን ያህል ኃይል እየተዘጋጀ ለምን ብሎ መተርጎም አይችልም። እንደ ተራው ህዝብ እኮ ነው። ስለዚህ የምታየው ነገር ዋንኛው እነዚህ ጽንፈኞች ማህበረሰቡ የራሱ ደህንነትና ሰላም እንዲኖረው አይፈልጉም። ከራሱ ከማህበረሰቡ ደግሞ ይህንን ፈንቅሎ እውነተኛ የክልሉ ሰላምና ደህንነት እንዲረጋገጥ የሚያደርግ መሪ መጥፋቱ ነው ይላሉ ብርጋዴር ጀነራል ተፈራ ማሞ። ለምንድን ነው ይህን የሚያደርጉት የሚለውን ለመመለስ ስንሞክር አንደኛው ራሳቸውን ችለው መቆም ስላልቻሉ ነው ብለን መደምደም ያስችለናል። እንደ መሪ ራሳቸውን ችለው መቆም አልቻሉም። ምክንያቱም ህወሓት ለ27 ዓመታት እንደፈለገ ሲጨፍርባቸው የነበረ እንጂ ከመሐከላቸው እምቢ ብሎ ፈንቅሎ የወጣ መሪ የለም። አሁንም ህወሓት ተመልሶ ይመጣብናል ብለው ይፈራሉ። እየበረገጉ ናቸው፣ ገና አልተረጋጉም። አሁንም ዶክተር አብይ ሲመጡም ሚዛን ማስያዝ አልቻሉም። አብዛኛው ኃይል ግን ተላላኪ ነው። አድርግ የተባለውን ያደርጋል እንጂ ስራውን በአግባቡ የሚሰራ የለም። ይህ ችግር አንዱ ነው። ከዚህ የተነሳ ህዝቡ እነሱን እንደ መሪ እያያቸው አይደለም። መነሻው ራሳቸው ናቸው። ከስሩ ህዝቡ ሊደግፋቸው ይችላል። እነሱ ግን መሪ ሆነው መታየት ስላልተቻላቸው ሊደግፋቸው አልቻለም። ቆዳቸው ደንዳና ስለሆነ የህዝቡን ትችት ከቁም ነገር ማየት አልቻሉም። ለምንድን ነው ህዝቡ ጥያቄ የሚያነሳው? እኛ ምን ባለመስራታችን ነው? እንዴት መስራት ነው ያለብን? ያለብንን ክፍተት እንዴት እንድፈነው የሚሉ የመሪ ጥያቄዎችን አያነሱም። ቀደም ሲል በህወሓት ስር ሆነው ሲገፉት የነበረው ህይወት አሁንም እንደዚያው ነው። ወደፊትም እስከሚሞቱ ድረስ እንደዚሁ ነው እንጂ ለምን እንደዚህ ይሆናል የሚል ሐሞት ያለው ከመካከላቸው የለም። ለምሳሌ ከአንድ ቦታ ተነስተው ወደ ሌላ ቦታ ቢዘዋወሩ ለምን ከማለት ይልቅ አመስግነው ነው የሚቀጥሉት። ስለዚህ ህዝቡ የሚቆጣው ከዚህ በመነሳት ነው። መሪ ሆነው ቢያሳዩት ለመተባበር ፈቃደኛ ነው። ህዝብ የሚደግፋቸውና የሚያበረታታቸው መሪዎች አሉ። መከላከያ ውስጥ ያሉ አንዳንድ መኮንኖች ክልሉን ለማተራመስ የተሰማሩ ናቸው። ለምሳሌ በቅማንትና አማራ መካከል እንቅፋት ሲፈጥሩ የነበሩ አሉ። በትግራይ የሰለጠኑ ኃይሎችን ልብስ እያለበሱ ወደ መሀል ያሰማራሉ። አማራው እንዲመታ ያደርጋሉ። ከቅማንት ጋር ሆነው አጠቃላይ እዚያ አካባቢ ላይ ሰላም እንዳይኖር አድሎ ያደርጋሉ። ጉዳዩን በማስረጃ ለማስቀመጥ ያህል ምስራቅ አማራ ላይ ከቆቦ እስከ ሸዋሮቢት ድረስ የሚመራ አንድ ኮረኔል አገኘን። በመደበኝነት መከላከያ ውስጥ የሚሰራ ሰው ነው። ዋናው ስራው ግን
አማራውን ከኦሮሞ አማራውን ከአፋሩ ማጋጨት ነው። ሰዎችን ከላይ እስከታች መልምሏል። መጨረሻ ላይ ሲቪሎችን እየመለመለ ተልእኮ እየሰጠ ቤተክርስቲያን መስጊድ ቤት እንዲያቃጥሉ ያደረጀ መሆኑን ሲቪሎች ተቆሙን። ከዚያ መረጃውን ይዘን ሰውየውን سنመረምረው ሐቁን ተናገረ። ወደ ፍርድ ቤት አቀረብነው። አሁን ጉዳዩን በፍርድ ቤት እየተከታተለ ይገኛል። ሰውየው እንዲፈታ የመከላከያ መሪዎች በተደጋጋሚ ወደ እኔ ሲደውሉ ነበር። እኔም በሰጠኋቸው ምላሽ አይ ሰውየው ከተሰጠው ተልእኮ ውጪ ሲንቀሳቀስ ስለተያዘ ፍርድ ቤት ሄዳችሁ ማረጋገጥ ትችላላችሁ ብያቸዋለሁ። የክልሉ ኃላፊዎች ጋር በመደወል እንዲፈታ ለማድረግ ሞክረዋል። አሁን በእንደዚህ አይነት ጉዳይ ላይ የተሰማሩ ቁጥራቸው የማይናቅ ኃይሎች አሉ። ዝርዝሩም አለ። ለዚህ ተልእኮ የተሳተፉ ሲቪሎችም አሉ። የዚህ አይነት ሁኔታ በክልሉ እየተፈጠረ ነው። ችግሩ ያለው በተገለጸው ደረጃ ቢሆንም ህብረተሰቡ ሊቋቋመውና ሊመክተው ይችላል። አሁን የአማራው ህዝብ ከደረሰበት ግፍ ተነስቶ ወደ ውስጡ ያሰበ ይገኛል። መደራጀት መታጠቅና ነቅቶ መጠበቅ አለበት። አንዳንድ ጊዜ እነዚህ መከራዎች የበለጠ ጥንካሬን የሚሰጡት። አሁን የሚታይ ተስፋ አለ። በጉዳዩ ላይ ከጫፍ እስከ ጫፍ እየተከታተልነው ነው። ወደፊት የሚቀረን ነገር የጸጥታ መዋቅሩን የተደራጀ ለማድረግ የሚኒሻውን ኃይል የልዩን ኃይልና የፖሊስ ኃይሉን የየራሳቸውን ተልእኮ እንዲፈጽሙ ማድረግ ነው። እንዲሁም በተመሳሳይ የራሱን መሪዎች ማምጣት አለበት። ይህንን ቢሮ ውስጥ ተወሽቀ የምታድበሰብሰው ጉዳይ አይደለም። በተጨባጭ ነገር እየተመዘንን ነው። አሁን እየደረሰ ያለው ነገር የአማራን ህዝብ የበለጠ ያጠናክረዋል። ኢንቨስተሮቹን በስርዓት ማስተናገድ የተመቻቸ ሁኔታ መፍጠር የግድ ይላል። ይሄ እንግዲህ ህዝቡና አንዳንድ አቅም ያላቸው መሪዎች ወደፊት እንዲመጡ ለማድረግ ያግዛል። እኔ የሚታየኝ የአማራ ህዝብ የበለጠ ጠንክሮ ወደ ውስጡ ማየት ጀምሯል። እነዚህ ጸረ ሰላም የሆኑ ኃይሎች ያደረገውን ቢያደርግ ራሱን መሆን ከቻለ መመከት ይችላል። የተሻለ ቁመና፣ አደረጃጀት፣ ስልጣናና ዝግጅት ከተደረገ ያለውን ኃይል ሊበጣጥሰው ይችላል። ሁኔታውን አውቆ ግማሽ መንገድ እየሄደ ነው። ሀገሪቱ የምርጫ ዝግጅት ላይ ትገኛለች። ምርጫ ሄዶ ሄዶ የተሻለ ነገር ለመፍጠር እንጂ ለመጫረስና ለመበጣበጥ አይደለም። ምርጫ ህዝቦች የኔ የሚሉትን ወኪላቸውን የሚመርጡበት ነው። ስለዚህ ሁልጊዜም ይህን ማሰብ ያስፈልጋል። ሁሉም ለዚህ መሳተፍ አለበት። ተሳትፎ የሚጀምረው ከታች ነው። ሁሉም ከተንቀሳቀሰ ማህበረሰቡ ተአምር ይፈጥራል። እያንዳንዱ ወረዳና ቀበሌ እውነተኛ መሪዎች ላይ በትክክል የራስ የሚለውን የሚፈጥርበት ሁኔታ ላይ ምክንያታዊ በሆነ መንገድ የሚሄድበት ድምጹ የሚከበርበት ሁኔታን ማየት ይገባዋል። በዚህ አጋጣሚ እነዚህ ጭልፊት የሆኑት እንዳይነጥቁት ጠንቅቆ መከታተል አለበት። ይሄ አንድ እርምጃ ነው። ምክንያቱም ከዚህ በፊት ኢትዮጵያ ውስጥ እውነተኛ ምርጫ አልነበረም። ኢህአዲግም ይሄን ያህል አመት ሲያደርገው የነበረው የውሸት ነው። ጀነራሎችን ያሰማራ ነው ኮሮጆዎችን ሲገለብጥ የነበረው። ምርጫ 97 ላይ የተለያዩ ጀነራሎች መለያቸው የነበረው ኮሮጆ መገልበጥ ነው። በወቅቱ እኛንም ጠይቀውን አናደርገውም ብለናል። እንግዲህ እስከዚያ ድረስ ነው የሚሄዱት። አሁንም ይሄ አይነት ስህተት እንዳይደገም ጥንቃቄ ያስፈልጋል ይላሉ ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ወቅታዊ ፈተናዎችን በዘረዘሩበት ጽሑፋቸው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።